ሰላም ሰላም ተናስተልን ወዲ ሰብለና በዛ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ይድረስ ብያለሁ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ የዛሬው አዲስ ቪዲዮአችንን ከማንሳታችን በፊት የሰብለና በዛብህ የመጀመሪያ ግብዣ የሚሆነው ሀገራችንን ሰላም ያደርግልን ወጣን የምንገባባት የምንደሰትባት ፍሬምና ፈራባትና እንደዚሁም በደስታ የምንኖርባት ሰላማዊት የሆነች ሀገርን ይስጠን የሚለው የሁል ጊዜ ምኞታችን የሰብለና በዛብህ የመጀመሪያ ግብዣችንም ነው ከዚህ ስንመለስ እንግዲህ አዳዲስ ተመልካቾች ካላችሁ ቻናላችንን ሰብስክራይብ በማድረግ እስካሁንም ሰብስክራይብ ያላደረጋችሁን ተመልካቾች ካላችሁ ቻናላችንን ሰብስክራይብ በማድረግና የደውል ምልክቷን በመንካት ለምትጽፏቸው ጥያቄዎች ለምታነሷቸው ሐሳቦች ምላሽ የሚሆኑ በርካታ ቪዲዮዎች በቻናላችን ውስጥ ይኖራሉ ብለን ተስፋ እናደርጋለን ከሌሉም ደግሞ ወደፊት እንሰራቸው ቀጥታ አጃችሁ ላይ እንዲደርሱ ይሄንን ማድረግ ይኖርባችኋል ላይክ ሼር ማድረጋችሁን አትርሱ ወደ ዛሬው ቪዲዮ ስመልሳችሁ የዛሬው ቪዲዮ ወሳኝ ሐሳብ ነው የብዙዎቻችሁ ጥያቄ ነው ብዙ ሰዎች ይመጣሉ ይሄዳሉና ምክንያታቸውን አናቅም አንዳንዴ ያደረግንላቸው ነገር በሙሉ በስቶባቸው ይመስለናል አንዳንዴ አንሶባቸው ለማለት ነው እንቸገራለን ግን ምንድነው ምክንያታቸው የሚለው ብዙ ጥያቄ ታነሳላችሁ ለማንኛውም ዛሬ ጠቅለል አድርጌ ለመሄድ በመሄድ ተወቃሾች ወንዶች ነን በብዛትና ይሄንን ሳነሳ ብዙ ጊዜ ወንዶችን የሚያሸሻቸው ነገር ምንድነው የሚለውን ሴት ልጅ ወንድ ልጅ ልትገፋው የምትችልበት መንገድ አለ ወይ ሳይታወቃት ወይ ሳይውቀው ወይ ሳታውቀው የሚለውን ዛሬ ተመልክቼ አንዲት ሴት ልጅ አብሯት ያለን የፍቅር አጋሯን ሊገፋ የሚችሉ ነገሮች ምንድናቸው የሚለውን እንመለከታለን አብረን አብራችሁን ቆዩ በድጋሚ ሰብለና በዛብ ተመልሻለሁ ውድ ተመልካቾቼ የዛሬው ቪዲዮአችን ቀደም ብዬ እንዳነሳሁት ወንዶችን የሚያሸሹ ወይም የሚገፉ የፍቅር ስሜቶች ወይም ደግሞ ያንዳንዱ እንቅስቃሴዎች የሴት ልጅ ተግባራት ምንድናቸው የሚሉትን ተመልክቻለሁና እነዚህን ምናልባት ማስተዋል ካለብንና እንደዚህ አይነት መጥፎ ናቸው ብለን ካመንባቸው ተገቢ አይደሉም ብለን ካመንባቸው እንድናስተካክላቸውና ወደፊታችንን እንዲያሳምርልን ነው ዛሬን ቪዲዮ የምንሰራው የመጀመሪያው ሐሳብ የሚሆነው ጭንቅላታችሁን እንዲያነብ መጠበቅ የለባችሁ በተለይ ጭንቅላትሽን እንዲያነብ መጠበቅ የለብሽም ሴት ልጅ ሆነሽ ብዙ ጊዜ ሴቶች የሚፈልጉትን ነገር ዳይሬክሽን ይሰጣሉ ወይም እንድንረዳቸው ይፈልጋሉ ይሄ የወንዶች ደካማ ጎን ነው ማንበብና መረዳት ብዙ ጊዜ አንችልም ቀጥታ ደግሞ እንዲሰጠንና ጥቆማውም ሆነ ፍላጎታቸው እንዲገለጽልን እንፈልጋለን ይሄ የኛ ባህሪ ነው ስለዚህ እኛ ጋር ስንመካከር ብዙ ጊዜ ወንዶች የሴቶችን ፍላጎትና ስሜት መረዳት አለባችሁ ስሜታቸውን የሚገልጹባቸው መንገዶች የተለያዩ ናቸው ቀጥታ ላይ ነግሩን ይችላሉ የሚለው ብዙ ጊዜ አንስተናል ይሄንን ስናነሳ ደግሞ ሴቶች ሁሉ ጊዜም ቢሆን ጭንቅላታችሁ እንዲያነብ መጠበቅ የለብሽም ያንን ማድረግ የለብሽም ስለዚህ ሁሉ ጊዜም ቢሆን ምን እንደምትፈልጊ ምን ያሰብሽ እንደሆነ ምን እንደምትጠብቂ እሱ ጭንቅላትሽን አንብቦ ውሳኔ እንዲሰጥና እንዲደርስበት ሁሉ ጊዜ መጠበቅ የለባችሁም ያንን ነገር እንዲያደርግ ማድረግ መልካም ነው ወንዶችን በተቻለ መጠን ያንን ለማድረግ መሞከር ጥሩ ነው ግን ሁሌም እሱ ብቻ አንብቦ እንዲደርስበትና ያ ነገር እንዲሆን የምንጠብቅ ከሆነ ብዙ ጊዜ የተሳሳተ ነገር ይመጣል ፍላጎታችሁን ስሜታችሁን በተቻለ መጠን በተወሰነ መንገድ መግለጽ መልካም ነውና ከዛ ሐሳብና መረበሽ መውጣት መልካም ነው ወንዶችንም ቢሆን ምንድነው የፈለገችው ምን እንዳሰበች አልገባኝም ወደሚል ጭንቀትና አላስፈላጊ ቴንሽን ውስጥ እንዲገባ ማድረግ የለብሽም ያንን ነገር መቀነስ አለብሽ ለሱ ስለዚህ ብዙ ጊዜ ፍላጎታቸውን መረዳት ካለመቻላችን የተነሳ በስሜት መለዋወጥ ውስጥ ወይም በመረበሽ ውስጥ ወይም በመሰላቸት ውስጥ ሆነን ከናንተ ልንርቅ እንችላለን ምንም ሊገባኝ አልቻለም ምን እንደምትል ላውቅ አልቻልኩም ምን እንደምትፈልግ አላቅም ጥያቄዎቿና ማደርግላቸው ነገሮች በሙሉ ምንም ሊገናኙልኝ አልቻሉም ወደሚል የሚረብሽ ስሜት መምጣትና እንዲገፋ እንዲሸሽ ማድረግ የለብሽም ስለዚህ ሁሌም ቢሆን ጭንቅላታችን ማንበብ አለባቸው እንዲያነቡ ብላችሁ ወንዶችን መጠበቅ የለባችሁም ቢሆን መልካም ነው
ካልሆነ ግን በተቻለ መጠን ያንን ስሜት መረዳት መቻልና ሐሳባችሁን መግለጽ መቻል አለባችሁ። ይሄ መጀመሪያው ነጥብ ነው። በሁለተኛ ደረጃ የምንመለከተው ሌላው ወንዶችን የሚገፋ ነገር ውስጥ ደግሞ سنመለከት ዋናው ነጥብ ባጭር ጊዜ ውስጥ ብዙ መስጠትና ብዙ መጠበቅ የለባችሁ። ይሄ ስህተት ነው። ብዙ መስጠትና ብዙ መጠበቅ የሚባሉ ነገሮች ባጭር ጊዜ ውስጥ ይመጣሉ። በተለያየ አጋጣሚ ብዙ ጊዜ አይታችሁ ከሆነ ተደጋጋሚ አንስተናል ሴት ልጅ ለወንድ ልጅ ሁሉ ነገር ባንዴ ባጭር ጊዜ ውስጥ የምትሰጥና የምታደርግ ከሆነ ወንዶች የሚሸሹበትን የመጀመሪያውን በር ከፈተች ብለው ነው የሚያስቡትና ብዙ ጥናቶች የሚያሳዩት እሱን ነው። ቀደምም ከዚህ በፊትም አንስቻለሁ ያንን ነገር ማስተዋል መቻል አለብን መረዳት መቻል አለብን። ባንዴ ብዙ መስጠትና ብዙ መጠበቅ አስቸጋሪ ነው። ከዛ ሁሉንም ነገር ሰጥተን ሁሉም ነገር እንዲደረግልን እንፈልጋለን። ያ ነገር ደግሞ ስህተት ነው። ያለሽን ነገር ሁሉ ነገር ባንዴ ባጭር ጊዜ ውስጥ ባንድና በሁለት ቀናት ውስጥ ሁሉ ነገር ሰጣችሁ ማለት ወንዶች ከዛ በኋላ እንዲሸሹ ያደረጋችሁ ነው ማለት ነው። ያንን መጠንቀቅ መቻል አለበት። ቃላትም እንኳን ቢሆኑ በቃላት የምንገልጻቸው ነገሮችም እንኳን ቢሆኑ ጊዜና ሰዓት አላቸው። በደረጃ መሆን መቻል አለበት። ሁሉም ነገር ባንዴ ሁሉም ነገር መዘርገፍ የለበትም። ስለዚህ ያንን ነገር አታድርጉ፣ ባንዴም ደግሞ ብዙ አትጠብቁ። ብዙ ሰዎች አይታችሁ ከሆነ ልክ ያንን ሐሳብ ካመጡ ወደ መተሳሰብና ተዋደናል ብለው ካሰቡ በመጀመሪያው ቀን ግንኙነት ሁለተኛው ቀን ላይ ሌላ ነገሮችን ሊጠብቁ ይችላሉ፣ ብዙ ነገሮችን ሊያደርጉ ይችላሉ። እንግዲህ ብዙ ሐሳቦችን ተላዋጣችሁ ሊሆን ይችላል። ግን በአንድ ቀንና በሁለተኛው ቀን ግንኙነት ስለ ልጅና ስለ ቤተሰብ፣ ልጅ ስለመውለድና ትዳር ስለማግባት፣ ትዳር ስለመያዝ፣ ወደ ትዳር ስለመምጣት የሚሉ ጠንካራ የሆኑ ሐሳቦችን የአእምሮ ዝግጅትን የሚፈልጉ ሐሳቦችን ባንዴ ይዛችሁ መምጣት የለባችሁ። ባንዴ ብዙ መጠበቅ ይሄ ነገር ሁሉ እንዲደረግልኝ ይህን ማድረግ እፈልጋለሁ ብላችሁ ባንዴ ብዙ መስጠትና ባንዴ ብዙ መጠበቅ ለማንኛውም እናንተ በደንብ ይገባችኋል ብዬ አስባለሁ። በደንብ ካልገለጽኩትም እሱን ነገር ማድረግ የለባችሁም። ይሄ ስህተት። ሌላው በሶስተኛ ደረጃ የምንመለከተው ወንዶችን ከሚያሸሹ ነጥቦች መካከል የሚገለጸው ስህተትን መፈለግ፣ ይህንን ማቆም አለባችሁ። ብዙዎቻችን ሰዎችን ከተዋወቅን በኋላ በአንድ ጎኑ ስለዛ ሰው ማወቅ እንፈልጋለን፣ በአንድ ጎኑ ጠንካራ ነገሮች የምንሰማ ደስ ይለናል። አንዳንዶቻችን ደግሞ በተለየ ተፈጥሮ ያለባቸውን ድክመት ለማግኘት እንሞክራለን። ስህተትን ፍለጋ እንሄዳለን፣ ወጥመዶቻችን እንዘረጋለን። ይሄ ስህተት ነው። ሁልጊዜም ቢሆን ይህንን ካደረግን ስህተት ፈላጊዎች ከሆንን ማግኘታችን አይቀርም። ወጥመዶቻችን ከዘረጋን ያ ወጥመዳችን አንድ ቀን መያዙ አይቀርም፣ በደንብ ይይዛል። ስለዚህ በተለይ ያለፉ ታሪኮች ላይ ያለፉ ነገሮች ላይ ገብተን ስህተቶችን መፈለግ የለብንም። ይሄ ትልቁ ነገር ነው። ከዛ በኋላ በሚመጡ ነገሮች ከተገናኛችሁበት ጊዜ ጀምሮ ባሉ ነገሮች ላይ መስራት አስፈላጊ ነው። ከዛ ውጭ ግን አድፍጠንና እንደዚሁ በተጠንቀቁ መን የሰዎችን ስህተት የሚፈልግ ከሆነ ይሄ ሰው እስኪ ከኋላ እንደዚህ አይነት ፋውል ይኖራታል ብለን የምናስብና የምንጠር ከሆነ ሁሌም የሰው ልጅ የሚፈልገውንና የሚጠራውን ነገር ያገኛል። ስለዚህ እሱን መተው መቻል አለብን። ስህተት ፈላጊዎች መሆን የለብንም። ሰዎች በብዙ መንገድ ውስጥ ሊመጡ ይችላሉ። ዛሬ ላይ ያሉበት ማንነታቸው ግን ምናልባትም የተስተካከለ የተሻለ ሊሆን ይችላል። በተሻለ መንገድ ለመሄድ አስበው ሊሆን ይችላል ዛሬ ላይ ቆመው የምናገኛቸው። እሱን ማሰብ መቻል አለብንና ስህተት ፈላጊዎቹን ወጥመዳችን ከዘረጋን ያንን ልናገኝ እንችላለን። የኋላ ታሪካችን ላይ ከሰዎች ጋር የተጻጻፉ ነገሮችን ፈልጋችሁ ያንን ነገር አግኝታችሁ ለማግኘትም እየጠራችሁ ከሆነና ዋሽቶኛል ብላችሁ ብታስቡ ከሆነ እነዚህ ነገሮች ብዙ ጊዜ ስህተትን ያመጣሉና እንደዚህ አይነት ነገሮች ባይሆኑ መልካም ነው ላለው። ሌላው ወንዶችን ከሚገፉ ነገሮች ውስጥ ደግሞ የተቀመጠው በተለይ በሴቶች ላይ የሚስተዋሉ ነገሮች ብለው ያስቀመጡት ባለፈ ታሪክሽ መኖር ማቆም መቻል አለብሽ። ብዙ ሰዎች ከሰዎች ጋር ከተገናኙ በኋላ ከአዲስ ሰዎች ጋር ተገናኝተው ነገር ግን ባለፈ ታሪካቸው ከነዛ ሰዎች ጋር ለመኖር ይሞክራሉ። በተደጋጋሚ ያለፈ ታሪካቸውን ያነሳሉ። በተደጋጋሚ ከዚህ በፊት ስለነበረው ስህተት ስለነበረው የሆነ ነገር ወቀሳዎችና ያንን ያለፈን ሰው በማንሳት ውስጥ ሆነው ከዛ ሰው ጋር ይኖራሉ። ይሄ ስህተት ነው። ከዛ ሰው ጋር ቅድም እንዳልኩት አዲስ ነገሮች ላይ ነው ያላችሁት። ስለ አዲስ ነገር፣ ስለ ወደፊት ማውራት መቻል አለባችሁ። ያለፈ ታሪኩን በተደጋጋሚ እያነሳ የሚኖር ሰው ስለ ወደፊት ለመኖር ስለ ወደፊት ለመሄድ ዝግጁ አይደለም ብለው ሰዎች ያስቀምጣሉ። ምክንያቱም ባለፈ ነገር ላይ የምንታሽ ከሆነ ወደፊት ለመራመድ ዝግጁ አይደለንም ማለት ነው። ወደፊት ለመሄድ አእምሯችንን አላዘጋጀንም ማለት ነው። ስለዚህ ያለፉ ታሪኮች ላይ የምትኖሩ ሰዎች አዲስ የመጣውን ሰው ይረብሸዋል።
ያ ሰው ሊሸሽ ይችላል ከእናንተ ሊርቅ ይችላል ወይም ያለፈ ታሪካችሁ ያልተቋጨ ያላለቀ ሊመስለው ይችላል ሊረብሸው ይችላል ከዛ ነገር ሊርቅ ይችላል ስለዚህ አዲስ ሰውን አግኝታችሁ አዲስ ህይወት ጀምራችሁ ባለፈ ታሪካችሁ የምትኖሩ ሰዎች ካላችሁ ይሄ ስህተት ነው ያንን ነገር መዝጋት መቻል አለባችሁ ተዘግቶ መቀመጥ መቻል አለባችሁ ስለወደፊቱ ስለ አዲሱ የፍቅር ግንኙነታችሁ መነጋገርና ማሰብ ይኖርባችኋል ስለዚህ ሁሌም ጧት ማታ የኋላውን የሚያነሳ ሰው ወደፊት ለመሄድ ዝግጁ አይደለም እሱን ነገር ማስተካከል መቻል አለባችሁ ወደፊት ደግሞ ለመሄድ ያሰበ ሰው እናንተን እየጎተተ ይዞ ለመሄድ የሚታገል ከሆነና አንድ ቀን ካልቻለ ብቻውን መሄድ ይጀምራል ማለት ነው ስለዚህ እሱን መርሳት የለባችሁም ሌላው ስህተት ብለው ያስቀመጡት እንግዲህ ወንዶችን ከሚያሸሹ ባህሪያት መካከለ እንግዲህ ከሴቶች ወገን የተገለጸው ምንድነው ወንድ ልጅ ወደ ትዳር እንዲገባ ጫና ማድረግ መገፋፋት ይሄ ነገር ተገቢ አይደለም ምን ይላሉ መሰላችሁ ብዙዎች ይሄንን ሲያነሱ ወንድ ልጅ የሚፈልገው ነገር ካለ ሁልጊዜም ለማድረግ ወደፊት ይሄዳል የማንንም ግፊት አይጠብቅም ወይም ደግሞ ማንንም ደግሞ ሊያስቆበው ይሞክር ያንን ነገር ለማድረግ ይታገላል ይሻገራል ምንድነው ስለዚህ ወደ ትዳር ስትመጡ እናንተ የፍቅር ግንኙነት ጤናማ የሆነ የፍቅር ጊዜ ይኖራችኋል ጥሩ ጓደኛሞች ልትሆኑ ትችላላችሁ ግን በዛ ሰዓት ያንን ሰው ወደ ትዳር እንዲመጣ ዳይሬክሽን መስጠትና መጎትጎት ጫና ማድረግን ማቆም መቻል አለባችሁ አምሯቸው ዝግጁ ሲሆን ወንዶቹ ለጊዜም በራሳቸው መንገድ እናንተን ወደዛ ውስጥ እንድትገቡ ያደርጓችኋል የሚፈልጉትና ያንን ነገር ማድረግ የሚችሉበት ደረጃ ላይ ከሆኑ የእናንተንም ግፊት አይጠብቁ ስለዚህ ወደ ትዳር እንድትመጡ በድንገትም ሊሆን ይችላል በፈለገው ሰዓት አምሯቸው ዝግጁስ ከሆነ ድረስ ፕሮፖዝ ያደርጓቸዋል ወይም ያንን ነገር እንድታደርጉ ወደ ትዳር እንድትመጡ ራሳቸው ይዘዋቸው ይሄዳሉ ስለዚህ ጫና ማድረጉ ከእናንተ በኩል ግፊት መደረጉ ብዙ ጊዜ ውጤት አያመጣም ብለው የዘርፉ ባለሙያዎች ይናገራሉ ስለዚህ ወደ ትዳር ወንዶችን እንዲገቡ መጫንና መግፋት ዳይሬክሽን መስጠትና ጫና ማድረግ ብዙ ጊዜ ትክክል አይደለም ባላችሁ በጥሩ የፍቅር ግንኙነት ውስጥ ሆናችሁ ወደዛ የምትመጡበትን መንገድ ራሳችሁ ባላችሁ መንገድ ማሰብ ጥሩ ነው ነገር ግን መጫንና መግፋት ተገቢ አይደለም ወንዶች ጋር ያለው ባህሪ እስከፈለጉት ድረስ የፈለጉትን ለማድረግ የሰዎችንም ግፊትና ትዛዝ አይጠብቁም ይላልና ዝግጁ ሲሆኑ እናንተን ወደዛ እንድትመጡ ያደርጋሉ ብለው ያሰባሉ ስለዚህ ይሄ ሊገፋ ይችላል ከዛ ውጪ ግን ኦቨር አናላይዚንግ የሆነ ነገሮችን ማድረግ አንዳንዴ ቴክስትም ሲጻፍልን ደውሎ የሆነ ነገር ማውርተው ሊሆን ይችላልና ምንድነው ለማለት የፈለጉት ምን ሊል ይችላል እንደዚህ ለማለት ነው ወይስ ሌላ የሆነ ሐሳብ አለው ይያልን ማብሰልሰል ከመጠን በላይ ማብሰልሰል ችግር ያለብን ሰዎች ካለን እንደዚህ አይነት ነገሮችን ማቆም መቻል አለብን ብዙ ጊዜ ከመጠን በላይ ማብሰልሰል የሰዎችን ፍላጎት የሰዎችን ሐሳብ በተሳሳተ መንገድ እንድንረዳ ሊያደርገን ይችላል ምንሰጣቸው ምላሽ ያልጠበቁት ሊሆን ይችላል ስለዚህ ይሄ ከመጠን በላይ የሆኑ ማብሰልሰሎችም ችግር ካሉብን እነሱንም መቅረፍ መልካም ነው ብዬ አስባለሁ ስለዚህ እንደዚህ አይነት ሀቢቶች ካሉብን እንደዚህ አይነት ልምዶች ካሉብን ማስቆም መቻል አለብን ከራሳችን ላይ ማውረድ መቻል አለብን ማስወገድ መቻል አለብን ይሄንን ስናደርግ ምናልባትም ጥሩ የፍቅር ግንኙነት የጀመርን ሰዎች ካለን እነዚህን ነገሮች ባለማድረግ ፍቅራችንን ዘላቂ ማድረግ ጠንካራ ማድረግ ረጅም ጊዜ እንዲቆይ ማድረግ እንችላለን በያስባለው ውዴ ሰብለና በዛ ቢቲዩ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል አብራችሁን ስለቆያችሁ ከልብ አመሰግናለሁ በሌላ ጊዜ በተመሳሳይ ቪዲዮ ተመልሰን እንገናኛለን እስከዛው ሁሉ ነገር ሰላም እንዲሆን ባላችሁበት ሰላማችሁ እንዲበዛ እየተመኘው ሰናበታለሁ መልካም ጊዜ ሰብለና በዛ ሰብለና በዛ